ቅዱሳን ሐዋርያት የሚያጽናኑ የምስራቹን ቃል የሚሰሙትን ሐዋርያትን እየሰበሰቡ እየደበደቡ እስር ቤት ያስገቡ ነበር ይላል። በአስማተ መለኮት ይጸለያል። እነሱ ደግሞ የሚያውቁት አስማተ ሳጥናኤል ነው፣ መተት ነው፣ ድግምት ነው፣ መጠንቆል፣ አጋንንት መጎተት፣ መጽሐፍ መግለጽ፣ ስር በመጥጠት እረፍት በሌለበት እሳቱ በሚነድበት ትሉ በማያንቀላፋት ገሃነመ እሳት በሚባለው የዛ አጋፋሪ የዛ አለቃ ሆኖ የሚኖረው ይሄ የወደቀው ስም ነው። ቅዱስ ሚካኤል ሲመጣ ያስደስትሃል። ቅዱስ ሚካኤል ሲመጣ ጠላቶች ይወድማሉ። ቅዱስ ሚካኤል ሲመጣ አዎ ያን ጊዜ በዙሪያ ምሕረት ይፈሳል። በፊቱ ተጠንቀቅ። ኃጢአት ብትሰራ አይምርህም፣ ይቅር አይልህም። እስራት ያለብህ ብትኖር፣ ዕዳ ያለብህ ብትኖር፣ ረሃብ ያለብህ ብትኖር፣ ችግር ያለብህ ብትኖር፣ ፈተና ያለባችሁ ሰዎች ብትኖሩ ቅዱስ ሚካኤል ይቆማል ከእናንተ ጋር። አይዟችሁ። እሺ፣ በራእይ ተገልጾላቸው ከዚህ ቦታ ላይ መጥተው የእመቤታችን ጽላት በዚህ በሦስቱ ተራራዎች በአንዱ ውስጥ እንዳለ ተነግሮኛል። ይህ ራእይ በተደጋጋሚ ለሦስት ጊዜ ራእይ አይቻለሁና ይፈቀድልኝ ብለው በዕለቱ የነበሩትን አስተዳደር ቢሮ ገብተው ጠየቁ። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። ቀጥታ ወደ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በቅዱስ ሚካኤል ተራዳይነት በእመቤታችን አማላጅነት በመድኃኔዓለም ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። በመንገድ ሁሉ ይጠብቁ ዘንድ እኔ መላእክትን በፊትህ እሰዳለሁ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ይህንን ኃይለ ቃል ታገኛላችሁ ማለት ነው። ቅዱሳን መላእክት በእግዚአብሔር ዘንድ ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያት ወምድረ ቅድሳተ ስብሐቲከ እያሉ እግዚአብሔርን የሚያመሰግኑ በእግዚአብሔር ዘንድ የሚላላኩ ለእኔና ለእናንተ ደግሞ የሚጠብቁ ጸሎታችንን የሚያሳርጉ ናቸው። ደስ ይበላችሁ። ክብር ለመድኃኔዓለም። ሰማያውያንም ምድራውያንም ልብ በሉ፣ በሰማይ ከእግዚአብሔር ጋር በምስጋና በተልእኮ በምድር ደግሞ ለእኔና ለእናንተ ጠባቂ የጸሎት አሳራጊ ናቸው። ደስ ይበላቸው። እግዚአብሔር ይመስገን። በመላእክት ስላስጠበቀ እግዚአብሔር የተመሰገነ ይሁን። ስለዚህ መልአኩን በፊትህ እሰዳለሁ ይጠብቅህ ዘንድ ወደምትፈልገውም ያገባህ ዘንድ ወደምትፈልገው ያደርስህ ዘንድ በመኝታህም የሚያስደነግጥ ነገር እንዳይገጥምህ በመውጣትህም በመግባትህም እንቅፋት በሽታ አዎ እንዳያገኝህ እኔ በመላእክት አስጠብቅህ ዘንድ እልካለሁ አለና እንዲህ አለው። እግዚአብሔር ለሙሴ የነገረውን ቃል ስሙ። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣
ስሜ በሉ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። የእግዚአብሔርን መልአክ በፊቱ ተተጠነቀቃችሁ ቃሉንም ከሰማችሁ ኃጢአትም በፊቱ ካልሰራችሁ እግዚአብሔርን ካከበራችሁ የሚያስጨንቁህን ያስጨንቅልሃል ጠላትህን ያጠፋልሃል ይላል። ክብር ለመድኃኒዓለም እግዚአብሔር የተመሰገነ። ወገኖቼ የእግዚአብሔር መላእክት የማይታዩ የማይዳሰሱ ረቂቅ ናቸው፣ ግን በመካከላችን ናቸው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ይህንን ኃይለ ቃል ታገኛላችሁ። ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ክብር ለመድኃኒዓለም ይሁን። ኃያል አምላክ። ስለዚህ ስሜ በእርሱ ላይ አለ ማለት እነዚህ ቅዱሳን መላእክት በሙሉ ኃይል አላቸው። 99 እልፍ አእላፋት መላእክት በኃይል የከበሩ ናቸው። መላእክት በኃይል ከበሩ በእግዚአብሔር ስም። ሰው ደግሞ በክርስትና ስሙ ከበረ። ይሄ የማይሞስም። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ጀምራችሁ በቤቴ በሉ በቅጽሬ ለሚኖሩ የማይሞት ስም እሰጣቸዋለሁ። ክብር ለመድኃኒዓለም። በአርባ ቀን በሰማንያ ቀን ገብረ ማርያም ወልደ ማርያም ኃይለ ኢየሱስ ወለተ ኢየሱስ ኃይለ ሚካኤል ኃይለ ማርያም ተብላችሁ የተሰየማችሁ የመንግሥተ ሰማያት ቁልፍ የሚሰጣችሁ በዚህ ስም ነው። እና ሥጋችሁ ወደ አፈር ሲመለስ ነፍሳችሁ ቁልፉን ይዛ ወደ መንግሥተ ሰማያት የምትገባው በዚህ ስም ነው። ፍታቱ በዚህ ስም ነው። ቁርባኑ በዚህ ስም ነው። መታሰቢያው በዚህ ስም ነው። የዛሬ 100 ዓመት የሞቱ ሰዎች ዛሬ ክርስትናቸው ቤተ ክርስቲያን ይጠራል። ክብር ለመድኃኒዓለም። የመጀመሪያ መልአክ የነበረው ስሙ ሳጥናኤል ይባላል። የመላእክት ሁሉ አለቃ በኃይል የከበረ። ነገር ግን የተሰጠው ማዕረግ ጥሎ ሲሄድ ክብሩን ሲያጣ ሲወድቅ ሰባት የወደቀ ስም ተሰጠው። ዲያብሎስ፣ ሰይጣን፣ አጋንንት፣ እባብ፣ ዘንዶ፣ አውሬ፣ ጠንቋይ፣ ይህ ሰባት ስም የወደቀ ስም ተሰጠው። እሱም ለዘላለም በድቅድቅ ጨለማ ውስጥ ይኖራል። እረፍት በሌለበት እሳቱ በሚነድበት ትሉ በማያንቀላፋት ገሃነመ እሳት በሚባለው የዛ አጋፋሪ የዛ አለቃ ሆኖ የሚኖረው ይሄ የወደቀው ስም ነው። ስለዚህ እኛ የምናከብራቸው የኛ ጠባቂዎች የኛ ጸሎት አሳራጊዎች ኤል ያላቸው ሚካኤል ወገብርኤል ናቸው። ክብር ለመድኃኒዓለም ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ነው አው በፊቱ ተጠንቀቅ ቃሉንም ማድምጥ ያላደመጡ አንደበታቸው ታስሯል። ዘካርያስ ሆይ እነሆ ይህንን የምስራች ልነግርህ ከእግዚአብሔር ተልኬ መጥቻለሁ። ነገር ግን ስለተጠራጠርክ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ይህ ትንቢት እስኪፈጸም ድረስ አንደበት ይዘጋላል። አስሮት ሄደ። በፊቱ ተጠንቀቅ። ዘካርያስ ከዛች ደቂቃ ጀምሮ መናገር አልቻለ። ዮሐንስ ተወልዶ ማን ይባል ሲል ያን ጊዜ መጥቶ ፈታው። ክብር ለመድኃኒዓለም። ዮሐንስ ይባል ብሎ ሲጽፍ ያን ጊዜ ነው የተፈታው። ስለዚህ በፊቱ ተጠንቀቅ ይላል። በፊቱ ተጠንቀቅ። ኃጢአት ብትሰራ አይምርህም፣ ይቅር አይልህም። አዎ ሄሮድስ አልመለስም ቢል በመሬታችን ላይ በጌታችን ላይ በመድኃኒታችን ላይ ቢነሳ ቢያሰደው ሄሮድስ አልመለስም ንስሐ አልገባም አልጸጸትም ቢል የእግዚአብሔር መልአክ መጥቶ ጎኑን ወጋው ይላል በብረት።
ሄሮድስ በቁሙ ሸቶ ገምቶ ሞተ ይላል። ይቀስፋል መልአክ ይቀስፋል። ካልተጠነቀቅን ይቀስፋል ይገላል። አዎ ወደ ሎጥ ቤት የገቡት ሚካኤልና ገብርኤል የታዘዙትን ይዘው ሲወጡ ሎጥን ከነቤተሰቡ ይዘው ሲወጡ በዛች አገር ላይ ግን እሳትና ዲን አዝንበው ከተማዋን እንድትጠፋ አድርገዋታል። ግብረ ሰዶማውያን ስለነበሩ ወንድ ለወንድ ሴት ለሴት የሚጋቡ ስለነበረ እሳትና ዲን አዝንበው አጠፉት። ሚካኤልና ገብርኤል ናቸው በሰው ተመስለው በሎጥ ቤት የገቡት የነበረው። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ መመልከት ትችላላችሁ። ስለዚህ ቅዱሳን መላእክት የሚጠብቁት እናንተ አታስመርሩት ይላል። ስለዚህ በፊቱ ተጠንቀቁ። ያን ጊዜ ጠላታችሁን ያጠፋላችኋል፣ ከሾህ ከእንቅፋት ይጠብቃችኋል። እንዲህም ይላል ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ከዋኖቹ አለቆች አንዱ ሚካኤል ሊረዳይ መጣ፣ እኔም ተጽናናሁ ይላል ዳንኤል። ክብር ለመድኃኔዓለም። ቅዱስ ሚካኤል ሲመጣ ያስደስትሃል። ቅዱስ ሚካኤል ሲመጣ ጠላቶች ይወድማሉ። ቅዱስ ሚካኤል ሲመጣ አዎ ያን ጊዜ በዙሪያ ምሕረት ይፈሳል። ክብር ለመድኃኔዓለም ይሁን። አዎ ቅዱስ ሚካኤል ሲመጣ መና ከሰማይ ይወርዳል። 40 ዘመን ከሰማይ መና እያወረደ ሌሊቱን በብርሃን ቀኑን በደመና 40 ዘመን የመራው ይህ ቅዱስ ሚካኤል ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ስለዚህ ከዋኖቹ አለቆች አንዱ ሊረዳይ መጣ። ምክንያቱም ታላቁ ነቢይ ዳንኤል 6 የተራቡ አንበሶች ጉድጓድ ውስጥ ተጥሎ ነበር። በሸረኞች፣ በተንኮለኞች፣ በክፉ ሰሪዎች አዎ ተንኮል ሰርተው ከሰው። ዳንኤል የእግዚአብሔርን ስም ይጠራል፣ እግዚአብሔርን ይጠራል፣ ይጸለያል በቀን 7 ብለው ከሰው። አዎ እስቲ እንግዲህ እግዚአብሔር ያድነው እንደው እናያለን ብለው ወስደው 6 አንበሶች ባሉበት ጉድጓድ በጭቅጭቅ አድርገው እንዲበሉት ጣሉት። ያን ጊዜ ቅዱስ ሚካኤል መጣ፣ የአንበሶቹን አፍ ዘጋ። ክብር ለመድኃኔዓለም ይሁን። ለዚህ ነው ቅዱስ ጳውሎስ እነሆ በእምነት የእሳትን ኃይል አጠፉ፣ የአንበሶችን አፍ ዘጉ ተብሎ የተጻፈው። ክብር ለመድኃኔዓለም ይሁን። ያን ጊዜ 6ቱ አንበሶች ቁልጭ ቁልጭ እያሉ ለዳንኤል ሰገዱለት። ክብር ለመድኃኔዓለም ይሁን። ሰገዱለት። አንተን አንበላም አሉ። አብሮት ማን አለ? የመላእክት ሁሉ አለቃ ቅዱስ ሚካኤል አለ። ክብር ለመድኃኔዓለም ይሁን። የአንበሶቹ ሊበሉት አልቻሉ። ያን ጊዜ አዎ ንጉሱ ዳንኤል ሆይ ያመንከው እግዚአብሔር አድኖሃልን አለው። እሱም ከአንበሶች ጉድጓድ ሆነ እንዲህ አለ፣ ንጉሥ ሆይ ሻመት ንገስ፣ እግዚአብሔር መልአኩን ልኮ አዳነኝ አለ። ክብር ለመድኃኔዓለም ይሁን። ዳንኤልን ወደ አንበሶች ጉድጓድ ያስጣሉት አዎ የቆምክ መስሎ እንዳትወድቅ ተጠንቀቅ፣ በቆፈርከው ጉድጓድ እንዳትወድቅ ተጠንቀቅ ይላል ቅዱስ ጳውሎስ። እነዚህ ዳንኤልን የከሰሱ 4 ጠላቶች ነበሩ። ንጉሱ በሉ እንግዲህ በምን ዳነ እንዴት ወጣ አላቸው። እሱም አስማተኛ ነው አሉ። ዳንኤል ያለው አስማተ መለኮት ነው። ክብር ለመድኃኔዓለም ይሁን። አዎ በአስማተ መለኮት ይጸለያል። እነሱ ደግሞ የሚያውቁት አስማተ ሳጥናኤል ነው። መተት ነው፣ ድግምት ነው፣ መጠንቆል፣ አጋንንት መጎተት፣ መጽሐፍ መግለጽ፣ ስር በመጠስ ጠንቋይ፣ መተተኛ፣ አስማተኛ ያንን ያውቃሉ። መልካ ሳጥናኤል እየደገሙ ያንን ያውቃሉ። በሉ እንግዲህ ዳንኤል በአስማት ከሆነ የዳነው ከእሱ እናንተ ትሻላላችሁ በአስማት አለና 4ቱንም
ሰብስቦ ወደ አንበሶች ጉድጓድ ሲጥላቸው ገና ወደ መሬት ሳያርፉ እየቀለቡ አራቱንም ቁርጥጥም አድርገው በሏቸው። አንድ ሰው ያልበሉ አራት ሰው በጫጭቀው በልተዋል። አንበሶቹ ማን ስለሌለ? አዎ ሚካኤል አልመጣም፣ እግዚአብሔር የለም። ለዚህ ነው ዳንኤል ከዋኖቹ አለቆች ሚካኤል ሊረዳ ይመጣል። ክብር ለመድኃኔዓለም። እግዚአብሔር ይርዳችሁ፣ አምላከ ቅዱስ ሚካኤል ይርዳችሁ። ከተጨነቃችሁበት ነገር እግዚአብሔር ያወጣችሁ። በሐዋርያት ሥራ ምዕራፍ 5 ቁጥር 19 ላይ የእግዚአብሔርን ቃል የሚሰብኩ ቅዱሳን ሐዋርያት የሚያጽናኑ የምሥራቹን ቃል የሚሰሙትን ሐዋርያትን እየሰበሰቡ እየደበደቡ እስር ቤት ያስገቡ ነበር ይላል። ያን ጊዜ እግዚአብሔር መልአክ መጣ ይላል። ደስ ይበላል። እስከ ምን ለመዳን ያለም ይሁን እንዲህ አላቸው። የእግዚአብሔር መልአክ በሌሊት መጣ፣ የወህኒውንም ደጅ ከፍቶ አወጣቸውና ሂዱና ቆማችሁ በቤተ መቅደሱ የሕይወትን ቃል ለሕዝቡ ስበኩ፣ እናንተ መታሰር የለባችሁም ብሎ ከፍቶ በሩን አወጣቸው ይላል። ክብር ለመድኃኔዓለም። ቅዱሳን ሐዋርያት ቃሉን እንዳይሰብኩ ያደረጉትን ሰዎች ወደ ወኅኒ አግብቶ ከወኅኒ የታሰሩትን የእግዚአብሔርን ቃል የሚሰብኩ ሐዋርያትን አወጣቸው። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። የእግዚአብሔር መልአክ ደግሞም ስታዝኑ ስተክዙ የሚያጽናኑ ናቸው። የሐዋርያት ሥራ ምዕራፍ 27 ቁጥር 23 ላይ እንዲህ ይላል፣ ስትፈሩ ስትጨነቁ ፈተና ሲገጥማችሁ የእግዚአብሔር መልአክ ከእናንተ ጋር ይቆማል፣ አይዟችሁ። እንደዚህ አጽናኝ ነው። ጳውሎስ ሆይ አይዞ፣ አትፍራ፣ አትደንግጥ። ክስ ያለብህ ብትኖር፣ እስራት ያለብህ ብትኖር፣ ዕዳ ያለብህ ብትኖር፣ ረሃብ ያለብህ ብትኖር፣ ችግር ያለብህ ብትኖር፣ ፈተና ያለባችሁ ሰዎች ብትኖሩ ቅዱስ ሚካኤል ይቆማል ከእናንተ ጋር። አይዟችሁ፣ እሺ፣ አይዟችሁ፣ ይቆምላችኋል። ራእየ ዮሐንስ ምዕራፍ 8 ቁጥር 3 ላይ እንዲህ ይላል፣ ለመልአኩ ብዙ ዕጣን ተሰጠው፣ እነሆ ከቅዱሳኑ ጸሎት ጋር በእግዚአብሔር ፊት አሳረገው አለ። ክብር ለመድኃኔዓለም። ይኸውላችሁ አሁን ማኅሌቱ ሰዓታቱ ሲቆም ማዕጠንት አለ፣ ኪዳኑ ሲደርስ ማዕጠንት አለ፣ ቅዳሴው ሲደርስ ማዕጠንት አለ፣ የሰርክ ጸሎቱ ሲደረስ ማዕጠንት አለ። የእያንዳንዱ ቅዱሳን የኔና የእናንተን ጸሎት በዕጣኑ ያሳርገው ዘንድ ይሰጠዋል። ክብር ለመድኃኔዓለም ይሁን። ስለዚህ የሚረዱን የሚጠብቁን የማይተኙ የማያንቀላፉ ቅዱሳን መላእክት በዙሪያችን ሰፍረው እንዲያድኑን የአምላካችን ቅዱስ ፈቃዱ ይሁንል። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ አገራችንን ኢትዮጵያን ጽኑ ሰላም እንድታደርግልን ሕዝባችንን ከመከራ ሥጋ ከመከራ ነፍስ እንድትሰውርልን የታመሙትን እንድትምርልን የሄዱትንና እንግዶች የሆኑትን አባቶቻችን መርተ በሰላምና በጤና ወደ ቤታቸው እንድትመልስልን እዚህ ያሉትን የቆሙትን የተሰበሰቡትን በጎ ሐሳባቸውን ሁሉ እንድትፈጽምልን የታሰሩትን እንድታስፈታልን እኛንም በጾም በጸሎት በፍቅር በአንድነት በመስማማት እንድታጸና ከመልአኩ ከቅዱስ ሚካኤል ረድኤት በረከት እንድታሳትፈ እኛ አገልጋዮችን እንዲህ እያልን ቅዱስና ክቡር የሆነውን ስምህን እንጠራለን። አባታችን አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። የየካ አባዶ ምስራቀ ፀሐይ ቅዱስ ሚካኤል 24ቱ ካህናተ ሰማይና ሰማያዊት ቅድስት ድንግል ማርያም ቤተ ክርስቲያን ቅድመ አመሰራረትና አሁን ያለበትን ሁኔታ በአጭሩ ለመግለጽ እፈልጋለሁ። የካባዶ ምስራቀ ፀሐይ ቅዱስ ሚካኤል
24ቱ ካህናተ ሰማይና ሰማያዊት ቅድስት ድንግል ማርያም ቤተክርስቲያን በአዲስ አበባ ሀገረ ስብከት በካለሚ ክፍለ ከተማ ወረዳ 14 ልዩ ስሙ ቦሪ በሚባል አካባቢ ይገኛል። ይህ ቤተክርስቲያን እንግዲህ በወቅቱ የአዲስ አበባ ሀገረ ስብከት ስራ አስኪያጅ በነበሩት በብፁዕ አቡነ ሳሙኤል መልካም ፈቃድ በብፁዕ አቡነ ኤርሚያስ ተባርኮ በወቅቱ በዚህ ቦታ ላይ ከ3000 ካሬ ሜትር ቦታ በላይ ለቤተ ክርስቲያኑ ስጦታ በመስጠት ቦታን ብቻ ሳይሆን ቤትን ጭምር በመስጠት በተባበሩት በአባታችን አሁንም እያገለገሉ ባሉት በአምሳለቃ ዘላለም ቤት መልካም ፈቃድ በአባቶች ካህናት በወንድሞች ዲያቆናት በአጠቃላይ በአካባቢው ህዝበ ክርስቲያን ጥረትና ድካም ህዳር 10 2010 ዓመተ ምህረት ይህ የምትመለከቱት ህንጻ ቤተ ክርስቲያን ብፁዕ ቅዱስ አባታችን አቡነ ማቲያስ በተገኙበት ተመርቆ አገልግሎት መስጠት ጀምሯል። ይህ እንዳለ እንግዲህ የቤተ ክርስቲያን ከዚያን ጊዜ ጀምሮ መንፈሳዊ አገልግሎቱን በሚገባ እያገለገለ ከጊዜ ወደ ጊዜ አገልግሎት እየሰጠ መንፈሳዊውን ልማት እንዲሁም ደግሞ ኢኮኖሚያዊውን ልማት አባቶቻችን ካህናት እንግዲህ የሚያስፈልጋቸውን ነገር ምልማት እያለማ እየሰራ ዛሬ ያለበት ደረጃ ላይ ደርሷል። ያ ቦታው እንደምታዩት ገዳም ነው የሚመስለው። በጣም በጣም ለጸሎት ከእግዚአብሔር ጋር ለመገናኘት የሚመች ምቹ ቦታ ነው። ነገር ግን ብዙ ስራ የሚቀረው መሆኑን ሁላችሁም እንድትረዱት ያስፈልጋል። በዚህ በስድስት ዓመት ውስጥ ይሄ ቦታ እንደዚህ አልነበረም። አውደ ምረቱ እጅግ በጣም የጠበበ ነበረ። የመቃብር ቦታ አልነበረንም። ይሄንን እንደምንም ብለን ቦታውን በማስፋፋት በበጎ አድራጊ ሰዎች፣ የቦታው ባለቤቶች ደግሞ ለቅዱስ ሚካኤል ያልሆነ ለኛ ምንም አያደርግልንም ብለው ለኛ በመስጠት ህብረተሰቡ እዚህ ዘላቂ ማረፊያውን አግኝቷል። ሌላው መጸዳጃ ቤት ተሰርቶ አገልግሎት ጀምሯል። የክርስትና ቤት ችግር ነበረብን። ይሄንንም የክርስትና ቤት ችግር እግዚአብሔር የፈቀደለት ሰው መጥቶ ዛሬ እሱም እየተሰራ ነው ያለው። በቅርብ ጊዜ እሱም ይጠናቀቃል። ሌላው ሰንበቴ ቤቶቻችን እዚህ ጋር በጣም በተጣበበ በተቸገረ ሁኔታ ነበረ። በግቢያችን ላሉ ለጠየቁን ሰንበት አክባሪዎች ሰንበቴ ቤት ሰጥተናል። በዚህ በኩል የምትመለከቱት ነው። እነዚህ ተከናውነዋል። እዚህ ቦታ ላይ ይሄ ጭቃ ነበረ። በጣም ለመግባትም ለመውጣትም በጣም የምንቸገርበት ነበረ። በክረምት በበጋ አቧራው። ይሄም ኮብልስቶን እንዲነጠፍ ተደርጎ የሚቀረን ያው እስከ መሳለሚያው ድረስ ያለው አለ። ከመንግስት ጋር በመተባበር እሱንም የምንሄድበት ነው የሚሆነው። እነዚህ የተከናወኑ ክንውኖች ናቸው። በመጨረሻ በዚህ ልማት ስራ ላይ የተሳተፉ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን በየጊዜው እያፈሰሱ ይሄ ልማት እንዲከናወን ያደረጉ ምዕመናን አባቶች አሉ፣ እናቶች አሉ። ስለዚህ እነዚህ በጎ አድራጊዎችን እጅግ አድርጋችሁ አመስግኑልኝ። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ሰማያዊት ማርያም ታሪክ ቢነገር አያልቅም። ሆኖም ግን ከብዙ በጥቂቱ አጠር አርዬ ከመጀመሪያው በምን ምክንያት እንደተገኘች ከየት ወደ የት እንደተገኘች ታሪኩን ለመናገር ሞክራለሁ። እናታችን ሰማያዊት ማርያም በ2002 ዓመተ ምሕረት
عند تعلق بهيتاوي بغزابير شرندت براي تغلص الله شو كزيب وتعلي متو يمبيتا شنس اللات بزيب وسوستو تراروج باندوس تندالت نغرونيان يه راي بتدغ اغامي لسوست غزيراي شالونا يفكد اللي بلو በለቱ የነበሩትን አስተዳደር ቢሮ ገብተው ጠየቁ። በሚጠይቁበት ሰዓት በለቱ የነበሩት አስተዳደር ሰበካ ጉባኤውን ተመካክረው እግዚአብሔር ከፈቀደ እግዚአብሔር ከወደደ ይግለጽልዎትና እኛ ደስተኛ ነን ፈቃድ እግዚአብሔር ይሁን ብለው በመልካም ፈቃድ ፈቀዱላቸው። ከዛ በመቀጠል እንዴት አላቅ አባት በሉ እሷ ወደ ተገለጸችልኝ ቦታ አሳያቸው ዘንድ ተከተሉ ያሉ። በዛን ሰዓት እንዳጋጣሚ የቤተ ክርስቲያኑ ቄሰ ገበዝ እኔ ነበርኩና ካህናቶችን ዲያቆኖችን አልባሳት አለበስን። ብዙ ህዝብ ነበር። በዛን ሰዓት ተከተሉ ያሉ። በጣም ታላቅ የሚሆን ድንጋይ ሁለት ሰው የማያነሳው ብቻቸውን አንስተው ተሸክመው ከዛ መካከል ሲደርሱ ያንን የተሸከሙትን ድንጋይ አወረዱት። ከዛ ካወረዱት በኋላ መሬታችን የተገለጸችልኝ ከዚህ ነው ብለው እዛ ቦታ ላይ አሳዩን። ከዛ ሲነግሩን ቀጥታ ወደ ቁፋሮ አይደለም የገባ ነው ሙሉ ዳሴ ማርያም መልካ ማርያም መልካ ኢየሱስ አደረስን። ከዛ ስራተ ቅዳሴ አደረስን። ከዛ በኋላ ምህላውን ጸሎቱ ቀጠለ። ያን ጸሎቱን ካከናውን በኋላ ዝም ብሎ መቆፈር አይቻልምና ላንድ ሶባዬን ግባ ብለው ይሄን በልክት አስተላለፉ። እንደተባለው ሶባዬ ተገባ። ካንድ ሶባዬ በኋላ ቆፋሮ ተጀመረ። የተመለሰ አፈር ያስታውቃልና ወደ ታች ስንወርድ አፈሩ መሬቱ እየላላልን ስንል በዚህ መካከል እያለን እንዳጋጣሚ ደግሞ ምን ታሪክ ተሰራ መሰላችሁ? ይሄን በመረዳት ከዚህ እምነት ውጪ ሆኑ ሰዎች ለክ 6 ሰዓት እኛ ቆፋሮ ጨርሰን ወደ ቤታችን በመንመለስበት ሰዓት ሁለት ከዚህ እምነት ውጪ ሆኑ ሰዎች ታሪኩን ስለሰሙ አውጥተው ዶማና አካፋ መቆፈሪያ ይዘው ሲሄዱ መቤታችን አንድ ታሪክ ሰራች። ለክ መሃል ላይ መንገድ እንደደረሱት 6 ክንድ የሚሆን እባብ መንገዱን ላይ ዘጋባቸው። በጣም ቻቃ ነው። ከዚህ ወደዚህ መሄድ አይቻልም። መንገዱ አንድ ጠባ መንገድ ብቻ ናት የነበረችና ይሄባብ እንደዚህ ተዘርግቶ ሲያዩት በጣም ደነገጡና መተው ከዚህ እንደያለ ታሪክ አየን ብለው ከሁለቱ አንዱ ወደ ኦርቶዶክስ እምነት ተጠምቆ የመቤታችን ታሪክ ሲነገር ይኖራል አሁንም አለ። አዎ የእንስራ ስብርባሪ ነገር ነው መጀመሪያ የተገኘ። ከዛም በኋላ ለክ ምን ሰኔ 29 ከንጋቱ 3 ሰዓት ሲሆን ሁለት ተላልቅ ድንጋዮች በመካከሏ እንደዚህ አድርገው በመካከል የገበታ የመቤታችን የገበታ ስዕልና መቤታችን ጽላቷን ከመሃል አድርገው ተቆማ ከዛች ላይ ተገኘሽ መቤታችን ክብር ምስጋና ለመብራቱ። ታላቁ አባት አሉ ከዚህ እድሜ ባለ ጸጋ አባው ለገብርኤል የሚባሉ ሳቸው አነሷት። ከዛን ይዞ እንዳጋጣሚ ወረድ ብለ ከድንኳን ተተከለች። ከዛ ድንኳን ውስጥ ለተወሰነ ጊዜ ኖረች። ከዛ በመቀጠል ከድንኳን ወደዚህ እንደምታዩት መቃኞ 14 ዓመት ሙሉ በዚህ መቃኞ ቆርቆሮ ውስጥ ሌት ሌት ብርዶ ቆሩ ቀን ቀን ፀሐዩ እየተፈራረቀባት የመቤታችን ጽላት እዚህ ትገኛለች። ብዙ ታምራት ተሰርቷል የነበራችሁ አላችሁ እቺ ቦታ መስከርናት ስንት እቻቢ ያዛቸው አጋንንት ያዛቸው ቦዳ ልዩ ልዩ ባጋንንት ሲሰቃዩ ነበሩት። አዎ እየተፈወሱ ሂደዋል። ምስጋና ለመብራን ይድረስ። ይሄ መልእክት የሚሰማችሁ ሁሉ በውጭም በውስጥም ያላችሁ እመናን እመቤታችን ከዚህ ከመቃኙ ውስጥ አውጡ ይባካችሁ ትላለች። ወላችሁንም የመቤታችን በረከት እንድትሳተፉ በዚህ አጋጣሚ አሳስባለሁ። ስለነበረን ሰዓት እግዚአብሔር ክብር ምስጋና ይሁን። አመሰግናለሁ።
እናታችን የቅድስት ድንግል ማርያም ለ14 ዓመታት በመቃኞ ቤተክርስቲያን ያለችው ሁላችሁም እንደምታውቁት ማለት ነው። ጊዜው ሲደርስ እንግዲህ እግዚአብሔር የራሱን ሰው አስነስቶ ያሰራል ብለን እናምናለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በየካ እና ለሚኩራ ክፍለ ከተማ ቤተክህነት የየካ አባዶ ምስራቀ ጸሐይ ቅዱስ ሚካኤልና 24ቱ ካህናተ ሰማይ ቤተክርስቲያን የሂሳብ ቁጥር በኢትዮጵያ ንግድ ባንክ ማለት ነው 1043267813 የአባይ ባንክ 1382119675510 ነው። ፕላኑን ለማሰራት በሂደት ላይ ነው ያለ ነው። ይችን ታቦተ ህግ እንግዲህ በሚገባት ቦታ ላይ ለማኖር እኛ ዝግጅታችን ጀምረናል። እናንተ ተከተሉናላችሁ። በገንዘብ በውቀት በሐሳብ ልዩ ልዩ በሆነ ስጦታ ሁሉ ከጎናችን እንደምትሆኑ እናምናለን። ለዚህ ደግሞ ይህንን ቤተክርስቲያን ለመስራት እቃ ቤቱን ለመስራት የጸበል ቤቱን ለመስራት ሌሎች የሚያስፈልጉ ምዕመናንና ምዕመናት ሁላችሁም የምትገለገሉባቸውን ትልልቅ አዳራሾችን ሁሉ በዚህ ቦታ ላይ ለመስራት ሐሳባችንን እንግዲህ ቀርጸን ቅዳችንን አውጥተን እየተንቀሳቀስን የምንገኘው። ለዚህ ደግሞ ደንጋይ ያስፈልጋል፣ አሸዋ ያስፈልጋል፣ ጠጠር ያስፈልጋል፣ የተለያዩ ብረቶች ያስፈልጋሉ። ባለ 16 ባለ 14 ባለ 12 ባለ 10 ባለ 8 ቤርጋ ብረቶች ያስፈልጋሉ። እግዚአብሔር በፈቀደላችሁ እግዚአብሔር በወደደው መጠን ሁሉ ይህንን እንድታደርጉ በውጭም በውስጥም ያላችሁ ይህን የምትከታተሉ ወንድሞች እህቶች የመንፈስ ቅዱስ ልጆቻችን በህይወት እያለን ገንዘብ እያለን ጉልበት እያለን እውቀት እያለን በምድር ላይ እያለን የተሰጠችን አጭር እድሜ ሳታልቅ መልካሙን ስራ ሁሉ ሰርተን የእግዚአብሔርን መንግስት እንድንወርስ እግዚአብሔር አምላካችን ይርዳን።